ጨለማን ተገን በማድረግ ቤሰብሮ ስርቆት ወንጀል የፈጸመው ግለሰብ በእስራት ተቀጣ። ረዳት ሳጅን ፍጹም በቀለ ተጨማሪ አለ። የወንጀል ድርጊቱ የተፈጸመው በልደታ ክፍለ ከተማ ወረዳ 9 ጌጃ ሰፈር ተብሎ በሚጠራው አካባቢ ነው። አናሞ ደበላ የተባለው ተከሳሽ ጨለማን ተገን በማድረግ የግል ተበዳይ በተኙበት አጋጣሚ የተለያዩ ንብረቶችን ሰርቆ ይሰወራል። ወንጀሉ መፈጸሙን መረጃው የደረሰው ፖሊስ ባደረገው ክትትል ግለሰቡ በቁጥጥር ስር ውሎ በአቃቢ ሕግ በኩል ክስ እንደተመሰረተበት የጌጃ ሰፈር አካባቢ ፖሊስ ጣቢያ ወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር ፀሐይ ብርሃኑ ገልጸዋል። የቤቱን በር ገንጥሎ በመግባት አንደኛ ሳምሰንግ ሞባይል የዋጋ ግምቱ 30 ሺህ ብር የሚያወጣ፣ ሁለተኛ ሳምሰንግ ሞባይል የዋጋ ግምቱ 15 ሺህ ብር የሚያወጣና አንድ በተን ሞባይል የዋጋ ግምቱ 1500 ብር የሚያወጣ፣ አራተኛ አንድ ኤልጂ ቴሌቪዥን የዋጋ ግምቱ 40 ሺህ ብር የሚያወጣ፣ አምስተኛ አንድ ጂፓስ የዋጋ ግምቱ 5 ሺህ ብር የሚያወጣ፣ ስድስተኛ አንድ የሴት ተንጠልጣይ ቦርሳ የዋጋ ግምቱ 3000 ብር የሚያወጣና ሙሉ ጥሬ ገንዘብ 3000 ብር የሚያወጣውን ንብረት ቤቱን ሰብሮ ይዞ ከወጣ በኋላ ነው የተያዘው። ጉዳዩን የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ 11ኛ ወንጀል ችሎት ግለሰቡን ያስተምራል፣ ሌሎችን ያስጠነቅቃል በማለት በአምስት ዓመት ከስድስት ወር ጽኑ እስራት እንዲቀጣ የተወሰነበት መሆኑን ኢንስፔክተር ፀሐይ ብርሃኑ ገልጸዋል። ኢንስፔክተር ፀሐይ ብርሃኑ አክለው እንደገለጹት የአየር ጸባይን እንደ ምቹ ሁኔታ ተጠቅመው ወንጀል የሚፈጽሙ ግለሰቦች በመኖራቸው ህብረተሰቡ አካባቢውን በንቃት እንዲጠብቅ መልእክት አስተላልፈዋል። ማህበረሰቡ ጥንቃቄ ማድረግ ያለበት ያው አሁን ያለው የክረምት ወቅት ነው እና ከክረምት ወቅት ጋር ደግሞ ተያይዞ እነዚህ ከባባድ ወንጀሎች ይፈጸማሉ። ከበር አቆላለፍ ጀምሮ ጥንቃቄ ማድረግ መቻል አለበት። ቢያንስ በተንጠልጣይ ቁልፍ ባይቆለፍ የሚል ምክር ነው የማስተላልፈው። በሚያርፉበት ወቅትም ያው ራሳቸውን ነክተው መጠበቅ እንዳለባቸው ያው አካባቢያቸውንም ራሳቸውንም ነቅተው እንደማረፍ እንዳለባቸው ነው የምገልጸው ማለት ነው።